የደብረ ብርሃን ዩኒቨርሲቲ ተመሰረተው ከተቆረቆረች የ600 ዓመት ዕድሜ ባለጸጋ በሆነችው በአማራ ብሔራዊ ክልላዊ መስተዳድር በሰሜን ሸዋ ዞን ከአዲስ አበባ በስተሰሜን በ130 ኪሎ ሜትር ርቀት ላይ እንዲሁም ከክልሉ መዲና ባህር ዳር ከተማ በ695 ኪሎ ሜትር ርቀት ላይ በመትገኘው በታሪካዊቷ ደብረ ብርሃን ከተማ ነው። ዩኒቨርሲቲው ከተመሰረተ ከ15 ዓመታት በላይ የሆነው ሲሆን ለዩኒቨርሲቲው መመስረት ዋናዎቹ ምክንያቶች መንግስት የከፍተኛ ትምህርት ተቋማትን በማስፋፋት የትምህርት ጥራትን ለማረጋገጥ ብሎም የከፍተኛ ትምህርት ተደራሽነትና ፍትሃዊነትን በመላው የሀገሪቷ ክልሎችና ዞኖች ለማዳረስ ካለው ጽኑ ፍላጎት በመነጨ ነው። በመሆኑም ዩኒቨርሲቲው በጥር ወር 1999 ዓ.ም ተመረተ። በመጀመሪያ የቀበለ አቅሙ በአምስት ዲፓርትመንት አይነቶች 68 መምህራንና 7 የአስተዳደር ሰራተኞች ችን ይዞ 725 ተማሪዎችን በመቀበል የመማር ማስተማር ስራውን ጀምሯል። አሁን ላይ የቀበለ አቅሙን በከፍተኛ ሁኔታ በማሳደግ በቀን በማታ በክረምትና በርቀት ተከታታይ ትምህርት በ10 ኮሌጆች ስር 53 የመጀመሪያ ዲግሪ 43 በሚደርሱ የድህረ ምረቃና 2 የሶስተኛ ዲግሪ ፕሮግራሞች ከ27000 በላይ ተማሪዎችን ተቀብሎ ያሰለጠነ ይገኛል። በ15 ዓመት ቆይታው አመርቂ ውጤቶችን በማስመዝገብ አሁን ለደረሰበት ደረጃ የበቃው የደብረ ብርሃን ዩኒቨርሲቲ በ2022 ዓመተ ምህረት ተመራጭ ምሩቃንን ያፈራና የማህበረሰብን ችግር በሳይንሳዊ መንገድና በሀገር በቀል ዕውቀት የፈታ ዩኒቨርሲቲ ለመሆን ራዕይ አስቀምጦ የተሰጡትን 3 ዋና ዋና ተልእኮዎችን መሰረት በማድረግ በመማር ማስተማር፣ በጥናትና ምርምር እንዲሁም በማህበረሰብ አገልግሎት ዙሪያ በርካታ ስራዎችን አበርክቷል። ያበረከተም ይገኛል። ከ2013 ዓመተ ምህረት ጀምሮ ለዩኒቨርሲቲዎች በወጣላቸው ለየታ መሰረት የደብረ ብርሃን ዩኒቨርሲቲ አፕላይድ ዩኒቨርሲቲ በመሆን ጉዞውን ጀምሯል። በአሁኑ ወቅት የዩኒቨርሲቲው የሰው ኃይል በእጅጉ እየጨመረ የመጣ ሲሆን ያስተዳደርና የቴክኒክ ሰራተኞች ቁጥር 1365 የውጭ ዜጋ መምህራንን ጨምሮ የመምህራን ብዛት 1382 ሲሆን በአጠቃላይ የዩኒቨርሲቲው የሰው ኃይል 2687 ደርሷል። በተጨማሪም ዩኒቨርሲቲው አዳዲስ የማስፋፊያ ስራዎችን እየሰራ የሚገኝ ሲሆን ከዚህም መካከል በ2014 ዓ.ም ምረት ስራ የሚጀምረው የአስራት ወልደየስ ጤና ሳይንስ ካምፓስ እና የሐኪም ግዛው ማስተማሪያ ሆስፒታል የግንባታ ስራቸው በመጠናቀቁ በ2014 ዓ.ም ምረት የመማር ማስተማሩን ስራ ለማስጀመር በዝግጅት ላይ ይገኛል። በአሁኑ ወቅት እንግዲህ የአስራት ጤና ሳይንስ ካምፓስን ስራ ለማስጀመር ከሐምሌ 1 2013 ዓመተ ምህረት ጀምሮ አዲስ መዋቅር ተሰርቶ በ2014 የትምህርት ዘመን ተማሪዎችን በአዲሱ የጤና ሳይንስ ካምፓስ ለማስጀመር እና ለመቀበል ዝግጅት ሲደረግ ቆይቷል። በአሁኑ ወቅት በአብዛኛው የዝግጅት ምዕራፎቹ ተጠናቀዋል። ስለዚህ ከአንድ ወር በኋላ ተማሪ ለመቀበል እቅድ ይዘን እየተንቀሳቀስን ነው። እንግዲህ የደብረ ብርሃን ዩኒቨርሲቲ ከተጀመረ ወደ 14-15 ዓመት እየሆኑ ነው። በዚህ ዕድሜ ውስጥ በርካታ ለውጦችን አንጥቶ ብዙ ጠቃሚ ሆኖችን ስራዎችን ሲሰራ ቆይቶ አሁን የደረሰበት ደረጃ ላይ ደርሷል። በዚሁ መሰረት አንዱ የደብረ ብርሃን ዩኒቨርሲቲ እንደ እድገት ያየ ነው አዲስ የጤና ሳይንስ ካምፓስ መገንባትና ስራ ማስጀመር ነው። ይሄ ጤና ሳይንስ ካምፓስ ደብረ ብርሃን ከተማ ላይ ያለ ካምፓስ ነው። ይሄ ካምፓስ እንግዲህ ስያሜውን እንዲሰጥ ለማድረግ ኮሚቴ ያደራጅተን በኮሚቴ ሲጠና ቆይቶ መጨረሻ ላይ ኮሚቴው ለዩኒቨርሲቲው ሴኔት አቅርቦ ፕሮፌሰር አስራት ወልደየስ አብዛኛውን የሕክምና ትምህርታቸውን ውጭ ሀገር ተምረው የመጡ በኋላም ውጭ ሀገር ተምረው ከመጡ በኋላ በሀገራቸው ወይም ኢትዮጵያ ከተመለሱ በኋላ የመጀመሪያው የቀዶ ጥገና ሐኪም ናቸው፣ ፈርቀዳጅም ናቸው። በዚህ የቀዶ ሕክምና ሙያቸው እንዳሁኑ ቴክኖሎጂ በሌለበት እንዳሁኑ የሕክምና እቃዎች ባልዘመኑበት ወቅት በጣም ውስብስብ የሆኑ የቀዶ ሕክምና አገልግሎቶች ለህፃናቶችና ለአዋቂዎችም ሲሰጡ የቆዩ ታዋቂ የመጀመሪያው የቀዶ ሕክምና ሐኪም ናቸው። የፕሮፌሰር አስራት የተለየ የሚያደርገው ነገር እሳቸው የህዝቡ ሐኪም እንደመሆናቸውም በተጨማሪ የኃይለ ሥላሴ የግል ሐኪም ሆነው ሲያገለግሉ ቆይተዋል። ኢትዮጵያ ውስጥም
ከኢትዮጵያ ውጪም አንቱ የተባሉ ትላልቅ ሐኪሞችን አፍርተዋል። ፕሮፌሰር አስራት ልዩ የሚያደርጋቸው የሙያ አገልግሎት ለሀገራቸው ከመስጠትም ባለፈ የነጻነት ታጋይም ናቸው። ፕሮፌሰር አስራት በጎ ስራቸው ማስቀጠል ስላለብን መጨረሻ ሴኔቱ ቅድም እንዳልኩ ተዋይቶ በሳቸው ስም እንዲሰየም ወስኖ አስራት ወልደየስ ጤና ሳይንስ ካምፓስ ተብሎ የዛ አገልግሎት እንዲሰጥ ነው እንግዲህ ካምፓሱ ሲያምን ያገኘው ማለት ነው። በዚህም ከባሁን ወቅት በአስራት ወልደየስ ከ1200 በላይ ተማሪዎችን እንቀበላለን በሚቀጥለው አንድ ወር ውስጥ። ለዚህም ከ300 በላይ በስራ ላይ ያሉ የተለያየ ሙያ ያላቸው ተማስተማሪዎች ሲኖሩን በ10 የመጀመሪያ ዲግሪ ትምህርት መስኮች እንዲሁም በ8 የሁለተኛ ዲግሪ የትምህርት መስኮች ትምህርት እየተሰጠ ይገኛል። ለዚህም የሚሆኑ ከ300 በላይ የአስተማሪዎች በስራ ላይ ያሉ ማስተርስ እና ፒኤችዲ ያላቸው አስተማሪዎች አሉን። ይህ ከዋናው ግቢ በተለየ ሁኔታ ተማሪዎቹን በስነ ምግባር፣ በሙያ ብቃት እንዲሁም በስኪል የብቁ የሆኑ ተማሪዎችን ለማብቃት ወይም ለማፍራት ነው እንደ አዲስ የተቋቋመ ነው። የአስራት ወልደየስ ጤና ሳይንስ ካምፓስን ብንመለከተው ጥራቱ ያው ሲሊንጉን እንበለው ሌሎች ማቴሪያሎችም እስካሁን ድረስ አሉ የሚባሉ ጥራት ያላቸው እቃዎች ገብተው የተገነቡበት ነው። እንዲሁም ሲስተሙ ራሱ በአብዛኛው ዲጂታል ነው። ካምፓሱ የህክምና አገልግሎት ይሰጣል፣ የማስተማር አገልግሎት ይሰጣል። ከመጀመሪያ ዲግሪ እስከ ሰብ ስፔሻሊቲ ድረስ እንዲሄድ ነው። አሁን እስከ ዶክተሬት ድረስ እያስተማረ ነው ያለው፣ ግን ወደ ሰብ ስፔሻሊቲ ድረስ እንዲሄድ እንፈልጋለን። የምርምር ማዕከል እንዲሆን እንፈልጋለን። በተለይ በጤና በርከት ያሉ ምርምሮችን ጆይንት ሊንግ እናካሄድ ይፈልጋል። ስለዚህ ይሄ ማዕከል እንዲሁም የማስተማሪያ ትምህርት ቤት ወይም ኮሌጅ ወይም ካምፓስ ብቻም ሳይሆን ከዛም ባለፈ አገልግሎት እንዲሰጥ ታስቦ የተደራጀ ካምፓስ ነው የሚል ነገር ነው ያለኝ። ከነባሩም ግቢ ለየት የሚያደርገው እንዲሁም ደግሞ ኢትዮጵያ ውስጥ ከተለመዱ ግንባታዎች ለየት የሚያደርገው ነገሮች አሉት። አንዱና ለየት የሚያደርገው ነገር ህንፃው መጀመሪያ ሲታሰብ የአጭር ጊዜ እይታ ሳይሆን የረጅም ጊዜ እይታ ታስቦ የተጀመረም በዛ መልኩ የተጠናቀቀም ነው። ነገ እኛ በዚህ በጤናው ዘርፍ እዚህ ሰሜን ሸዋ ማዕከል ላይ ሆነን የጤና አገልግሎት ማዕከል እንድንሆን እንፈልጋለን፣ በማስተማርም በማከምም በምርምርም። ስለዚህ ለዛ በሚያመች መልኩ ነው ህንፃው ዲዛይን የተደረገው። ከመማር ማስተማሩን ጋር ተያይዞ እንደ ስማርት ቦርድ እንደ ድሮው መምህር ኤልሲዲ ይዞ ገብቶ ምናምን የሚያስተምርበት ሳይሆን ራሱ እዚያው ላይ አፕሎድ ማድረግ ይችላል፣ መጻፍ ይችላል፣ ማጥፋት ይችላል። እና ዘመኑን የዋጀ ጥራት ያላቸው ማቴሪያሎች የተገጠሙበት ነው። ላብራቶሪውንም ስንመለከተው ከውጭ ኢምፖርት የተደረገና ጥራቱን የጠበቀ ለመማር ማስተማሩ ብቻ ሳይሆን ለጥናትና ምርምርም በሚያገለግል መልኩ ያው ታስቦ የተሰራ ስለሆነ ጥራቱ አሉ የሚባሉ ማቴሪያሎችን ያው የተጠቀመ ነው። ስለዚህ ፈጣንም እንዲሆን ጥራት ያለውም እንዲሆን ከተፈለገ የኢንተርኔት ሰርቪሱን የተሻለ ማድረግ ነው። ስለዚህ ሁሉም ህንፃዎች፣ የተማሪ ዶርሚተሪ፣ መማሪያ ክላሶቹ፣ የህክምና አገልግሎት የምንሰጥበት ማከሚያ ክፍሎቹ፣ የላይብረሪ ህንፃዎቹ፣ የአስተዳደር ህንፃዎቹ ሁሉም እነኚህ ኢንተርኔት ኮኔክትድ የሆኑ ናቸው። ተገቢውን ኢንተርኔት እንዲያገኙ ተደርጎ በደንብ የተሻለ ዳታቤዝ እንዲኖር ባክቦኑም ደግሞ የተሻለ እንዲሆን ፋይበር ኦፕቲክሱ የተዘረጋው ማለት ነው ለማድረግ ተሞክሯል። ስለዚህ በመረጃ ፍሰት በኢንተርኔት ኮኔክቲቪቲ ህንፃዎቹም እርስ በርስ የተገናኙ ናቸው። እዛ ላይ የሚሰራን ሰው ተገናኝቶ መረጃ ፍሰቱ የተሻለ ሆኖለት አገልግሎት እንዲሰጥ ለማድረግ ተብሎ መሰረቱ የተጣለ ነው። አሁን ሁሉም ተሟልቷል ማለት አይደለም፣ መሰረቱ ግን ተጥሏል። ነገ የተሟላ የሚሄዱ ይሄ
ከኢንተርኔት ጋር ተያይዞ አክቲቭ ኤሌመንት የሚሉት አለ በባለሙያዎቹ እነሱ አብረው እንዲገጠሙለት የማድረግ ሂደቱ ተጀምሯል። ወደፊትም እንሰራቸው ይኖራሉ። ግን ከዛ አንፃር ስናየው የተሻለ ይሆናል። ሌላኛው ህንጻዎቹ ቨርቹዋሊ ኮኔክተር ናቸው። ያ ማለት ምን ማለት ነው? ህክምና አገልግሎት እየተሰጠ ሌላ ክፍል ላይ መማሪያ ክላስ ውስጥ ያሉ የኛ ተማሪዎች ደግሞ ህክምናውን ቨርቹዋሊ እንዲከታተሉ የሚደረግበት አሬንጅመንት ነው የተሰራው። የተወሰነ ተማሪዎቹ ከሐኪሞቹ ጋራ አብሮ የህክምናውን አገልግሎት ያገዙ አብሮ እየተማሩ ይከተላሉ። ሌሎቹ ደግሞ ክላስ ውስጥ ሆነው ያንን ኦብዘርቭ ያደርጋሉ፣ ይከታተላሉ፣ መረጃ ይዛሉ፣ ይጠይቃሉ። ኢንተራክቲቭ በሆነ መልኩ እንዲማሩ የምናደርግበት ነው። ይሄ ሆን ብለን ያደረግነው ነው። ምክንያቱም አንድ በሽተኛ አንድ ሐኪም ሲያከም እንደገና ተማሪው በጣም ዙሪያውን ከቦ ለተማሪው ያመች ለሐኪሙ ያመች ለእንትኖቹ ለታካሚዎቹ በማያመች መልኩ እናደርገው የሚል ነገር ስለሌለ ህንጻዎቹን ቨርቹዋሊ ኮኔክትድ እናርጋቸው። ስለዚህ ፊዚካሊ አቬሌብል ሳይሆን በርቀት ሆኖ የሚከታተሉበት መንገድ እንዘርጋ ብለን ነው። ይሄ ለዚህ ብቻ አይደለም። ነገ የኛ ኢንስትራክተሮች ወይም አስተማሪዎች አውሮፓ ያሉ ሊሆን ይችላሉ፣ አሜሪካ ያሉ ሊሆን ይችላሉ። እዛ ሆኖ እዚህ ተማሪዎችን ትምህርት የሚሰጡበት ሌክቸር የሚያደርጉበት የሞቲቬሽናል ስፒች የሚያደርጉበትን አሬንጅመንት ፈጥረን ነው ህንጻዎቹ የሰራናቸው። ሌላኛው ይሄ ነው አንዱ የተሻለ የሚያስብለው። ላይብራሪ ዲጂታል ነው። ሌላኛው ዘመናዊ የሚያስብለው ዲጂታል ማለት ሃርድ ኮፒ አለ። ሃርድ ኮፒው ግን እንደገና ወደ ሶፍት ኮፒ ተቀይሯል። እያንዳንዱ ተማሪ ካስፈለገው ዶርም ውስጥ ሆኖ አክሰስ ማድረግ ይችላል። ግቢ ውስጥ ሲንቀሳቀስ አክሰስ ማድረግ ይችላል። መምህራኖችም ላይብረሪ ሳይሄዱ አክሰስ ማድረግ ይችላሉ። ላይብረሪም ደግሞ መሄድ የፈለገ መሄድ ይችላል። ሁለቱንም አማራጭ ነው ያደረገው። ስለዚህ ለጤና ትምህርት፣ ለጤና ሕክምና፣ ለጤና ምርምር የሚያስፈልጉ ማቴሪያሎችን ዲጂታላይዝ አድርገን እዛው ግቢ ውስጥ ሲንቀሳቀስ ሰው አክሰስ እንዲያደርጋቸው አድርገን እየሄድን ስለሆነ አንዱ ላይብራሪያችን ከተለመደው በአካል ተገኝቶ መጽሐፍ አንብቦ እውቀት ከማግኘት ባለፈ ዶርም ውስጥ ሆኖ መማሪያ ክላስ ውስጥ ሆኖ ህክምናው ጋር ሆኖ የሚገኝበትን አክሰስ ፈጥረናል። ስለዚህ እኛ ላይብራሪ አክሰሰብል ነው፣ ግቢ ውስጥ ለሚንቀሳቀሰው አካል ማለት ነው። ሌላኛው ላብራቶሪው ነው። ላብራቶሪ በጣም አድቫንስድ የሆነ ላብራቶሪ ነው። ላብራቶሪ ለሁለት አገልግሎት እንዲሆን ነው፣ ለሶስት አገልግሎቶች፣ አንደኛ ለማስተማሪያ፣ ሁለተኛ ለምርምር፣ ሶስተኛ ለህክምናው። ኢንተግሬተር ነው። ለምርምር የሚሆኑ ላብራቶሪዎች አለን፣ አዘ ሴም ታይም ደግሞ ለማስተማሪያ የሚሆኑ አሉ። ለማከሚያ የህክምና ላብራቶሪም የምንሰራባቸው አሉ። ስለዚህ ለየት ያለ አሬንጅመንት ነው ያላቸው። አድቫንስድ የሆነ ቴክኖሎጂ እንዲጠቀሙ ለማድረግ ተሞክሯል። አሁን ግዢ ኦልሞስት ተፈጽሞ የተወሰነ እየገባ ነው። ቤንቹ ምኑ አሁን ሴታፑ ኦልሞስት አልቋል። እቃዎቹም በመገዛት ሂደት ላይ ናቸው። ስለዚህ ላብራቶሪው ከወትሮ ለየት ባለ መልኩ የተሻለ እንዲሆን የተሻለ ህክምና ለመስጠት በሚያስችል መልኩ ለማድረግ ነው የተሞከረው የሚል ነገር ነው ያለን። ሌላኛው የስቱደንት ማናጅመንት ሲስተሙ የተማሪ መረጃው ዲጂታል እንዲሆን የፈለግነው እሱ ብቻ አይደለም። የታካሚዎችም የሆስፒታል ማናጅመንት ሲስተሙ እሱንም አፕላይ አድርገን የታካሚዎች ሲደመር የተማሪዎች አጠቃላይ መረጃ የመረጃ ቋት ኖሮ ዲጂታል የሆነ ነው እንዲሆን የተማሪዎቻችን መታወቂያ ዲጂታል ነው። ላይብራሪም ሲገቡ ሲንቀሳቀሱ የመምህራኖቻችን የሁሉ የሚታከሙ ታካሚዎቻችንም መረጃ በእንዳይነት መልኩ ነው። ስለዚህ የመረጃ ማዕከል የጤና መረጃ ማዕከልም ይሆናል ተብሎ ነው የሚታሰበው ወደፊትና ከነኚህ አንጻር ስናይ ይሄ ህንፃ ከወትሮ ለየት ያለ ወደፊት እናየና የተሻለ ነው የሚል ግምት አለን። ስለዚህ የወደፊት የሀገሪቷ የጤና ማዕከል እንዲሆን ነው የምንፈልገው። ከጤና ሚኒስቴር ጋር ተነጋግረን እየበለጠ እያሳደግነው የምንሄድ ነው። እንግዲህ ይሄ የረዥም ጊዜ እይታ ያለው ተቋም ከሆነ አሁን እኛ ብቻ አገር ውስጥ ያለነው እዛ የተመደኑ መምህራኖች በማስተማር በመመራመር በማከም ብቻ የተሻለ እናደርገው አንችልም። ስለዚህ ወደፊት የትብብር ሪሰርቾች፣ የትብብር የአካዳሚ ፕሮግራሞች እና በትብብር የህክምና አቅርቦቶችን ሞቢላይዝ የማድረግ ስራ እንሰራለን። በብርሃን ዩኒቨርሲቲ አፕላይድ ዩኒቨርሲቲ በጤና አተኩሮ እንዲሰራ ተመርጧል። በጥናት ይሄ ኦፊሻል ሆኗል። በዛ መሰረት እኛ ደግሞ ጤናው ላይ ሲባል ሁሉም ላይ ሳይሆን ምን ላይ አተኩረን ብንሰራ ለአገር ይጠቅማል የሚለውን ነገር ለይተን በጥናት ደግፈን ዶክመንት አድርገናል። ወደ አካላት ከኛ ጋር አብረው የሚሰሩባቸው መስኮች አሉ። ከነዚህ ውስጥ በመማር ማስተማሩ የትምህርት ጥራትን በላቀ ደረጃ ለመፍጸም የሚያስችሉ ፕሮጀክቶች ላይ እንዲሁም በጆይንት የሚከፈቱ የፖስት ግራጁዌት በተለይ ደግሞ በፒኤችዲ ፕሮግራም ላይ አብረን ለመስራት ዝግጁዎች ነው።
በተጨማሪም የአስራት ወልደየስ ጤና ሳይንስ ካምፓስ በሚሰራቸው ጥናቶችና ፕሮጀክቶች ላይ ጆይንት ፕሮጀክቶችን እንዲሁም ጆይንት የሆኑ ጥናቶችን ለማካሄድ በእኛ በኩል ዝግጁ ነን። በተጨማሪም እንዲሁም በአኪም ግዛው የማስተማሪያ ሆስፒታል ላይ የተሻለ የህክምና አገልግሎት ለመስጠት እንዲሁም ወደ ከፍተኛ የህክምና ለማግኘት የሚደረጉ ሪፈሮችን ለመቀነስ የሚያስችል ህክምና ለመስጠት አጋር አካላት እርዳታ እና እገዛ ያደርጉልን በእኛ በኩል ዝግጁ ነን። አብራንም ለመስራት በራችን ክፍት መሆኑን ለማሳወቅ ወዳለሁ። ስለዚህ በለየናቸው ቴማቲክ ኤሪያዎች ላይ ከማንኛውም ውጪ ካለ በግለሰብ ደረጃ ይሁን በተቋም ደረጃ እንድንሰራባቸው የሚፈልገው አንደኛ የትብብር ወይም ጆይንት ሪሰርች የምንለው ነው፣ የኮላቦሬቲቭ ሪሰርች የምንለው ማለት ነው። አንዱ እሱ ነው። ወደፊት የራሳ በጋራ ሪሰርች እናካሄዳለን፣ በጋራ ፕሮጀክቶች ይኖሩና እነኚህ ፕሮጀክቶች ለአካባቢ ፋይዳ ያላቸው ለዓለም ፋይዳ ያላቸው ሊሆኑ ይችላሉ። ምርምራችን ለአካባቢም ለዓለምም ሊሆን ይገባልም። በዛንም መልኩ ለመስራት ነው እያሰብን ያለ ነው። ሌላኛው የትብብር አካዳሚክ ፕሮግራም ነው። እንግዲህ እስከ ሰብ ስፔሻሊቲ እንሄዳለን ካለን በርካታ ምሁራኖች በዓለም ላይ ያሉ እነኛ ምሁራኖች ፕሮግራም በጋራ ቀርጸን የጋራ ዲግሪ የምንሰጥበትም ሊሆን ይችላል፣ እነሱም የሚያስተምሩበት ሊሆን ይችላል። ስለዚህ ሁለተኛው የትብብር መንገዳችን የሚሆነው የጋራ የአካዳሚክ ፕሮግራሞችን በመቅረጽ በተለይ ሁለተኛ ዲግሪና በላይ ባለው። ሶስተኛው የህክምና እቃዎችን በጋራ ሞቢላይዝ ለማድረግ ነው። ይሄ ሆስፒታል የተለመደው ሌሎቹ ዞን ውስጥ ያሉ ሆስፒታል ወይም አካባቢ ላይ ያሉ ሆስፒታሎች ያሉት እንዲሰጡ ሳይሆን ከዛ ያለፈ የላቀ አገልግሎት እንዲሰጥ ይፈልጋል። የተሻለ ፕሮፌሰሮች ካሉ፣ የተሻለ ህንጻ ከገነባን የተሻለ ቴክኖሎጂም የህክምና ቴክኖሎጂም ይሆን ያስፈልገናል። ስለዚህ እነኚህ የህክምና ቴክኖሎጂዎች በጋራ ሞቢላይዝ እናደርጋለን ብለን እናስበው። ቀድሞ ላንሳ እንደሞከርኩት የጤና መረጃ ማዕከል እንዲሆን እንፈልጋለን። ከጤና ሚኒስቴር ጋር እንነጋገራለን። የጤና መረጃ ማዕከል ሆኖ ለአገር ውስጥ ሪሰርች፣ ለዓለም አቀፍ ሪሰርቾች የሚውሉበት ለትንታኔ የሚውሉበት መረጃውንም በጋራ የምናስተዳድርበት ስርዓት ይኖረናል ብለን እንጠብቃለን። በዚህ መሰረት አጋርነትም ሆነ በትብብር ለመስራት በግለሰብም በተቋም ደረጃ እንዲኖረን ስለምንፈልግ ማንኛውም ፍላጎት ያለው በማንኛውም ዓለም ላይ ያለ እነኚህም የቴማቲክ ኤሪያ ላይ መሰረት ያደረገ በእነኚህ ቅድም ባሰብናቸው አካሄዶች ላይ ወይም ደግሞ አሰራሮች ላይ ተመስርቶ ከኛ ጋር አብሮ እንዲሰራ በራችንም ክፍት ነው። በማንኛውም ሰዓት መቀላቀልም ይችላል። አብሮ እንዲሰራም ክፍት እናደርጋለን። ሁኔታዎችን ለስራ ምቹ እንዲያደርጉም እናመቻቻለን የሚል ግምት አለኝ። አመሰግናለሁ። አጠቃላይ ስናየው በጣም በትንሽ ወጪ ጥራት ያላቸው ግንባታዎችን የገነባንበት ነው። በተለይ ሐኪም ግዛው መታሰቢያ ሆስፒታልን ስንመለከተው ሙሉ ለሙሉ ዲጂታል ነው። ይሄ ነርስ ኮል ሲስተም የምንለው ነርሶችን ለምሳሌ በፊት ማኑዋል በሆነ መልኩ ሄደን በመጥራት ምናምን ነበር። አሁን ግን እዚያው ሙሉ ሲስተሙ እነሱን የሚጠራበትና ኦክሲጅን ሲስተሙንም ስንመለከተው እንደዚህ በመክፋት ሳይሆን ራሱን የቻለ እዚያው ያለበት ዳታ ሴንተሩም እንዲሁም ሙሉ ለሙሉ የተሟላበት ስለሆነ በአብዛኛው ኤሌክትሮሜካኒካል ሲስተሞች ናቸው ሐኪም ግዛውም ጋር በተጨማሪ ስራነት የገቡት እንጂ ሲቪል ወርኩ በፊትም ቢሆን ከሞላ ጎደል ያው የተጠናቀቀ ነበርና፣ በአጠቃላይ ግን ስንመለከተው ጥራቱ ትኩረት ተሰጥቶት አብዛኛው ኢምፖርት የተደረጉ ናቸው። በጥራት የተሰራ ወጪው ግን በትንሽ ወጪ ብዙ ስራ የተሰራበት ነው ያለው።